አጭር ጊዜ ከዚህ ስለሚመለሱ ብዙ ጥያቄዎችን ለመጠየቅ ጊዜ አይኖረንም። የተወሰኑ ሀሳቦች ተነስተው ምናልባት በዛ ሀሳብ ላይ ማብራሪያ ለመሰጡትና በዛ መልኩ ነው የምንሄደው ማለት ነው። ምናልባት የተወሰነ ሀሳብ ያነሱት ቦታ ላይ ግሩፕ ይሰጣቸው። እጀቱ አመሰግናለሁ። ለመጀመሪያ ደረጃ እናንተ ተስማታ ከወዝ ማዶ ያሉት ወጥሞቻችሁ የሻሸመኔ ወንሞቻችሁ ጋብዘውን እዛ ይሄን ነበር። እዛ በነበረው ዝግጅት በጣም ጥሩ ዝግጅት ነበር። ሆኖም ግን ከቦታ መጣበብ ጋር ተያያዘ በተፈጠረ ችግር ተሳታፊዎች ተጎድተውብናል። እናም ለህይወታቸው ላለፈን የነት እየተመኘው ለተጎዱትም በፍጥነት እንዲያገግሙ ጸሎቴን አደርሳለሁ። በመቀጠል የተከበሩ ፕሬዚደንት ጊዮን ማቴዎስ እንዲሁም የክልሉ ፕሬዚደንት አቶ ቀሬ ጨውቻ የዞናችሁ መስተዳድር እንዲሁም ገብተን በሰላም እንድንወጣ ቪዛ ሰጥተውን እየጠበቁን ያሉት የክልሉ የጸጥታ ዘርፍ ኃላፊ አቶ ወንድሙ ገብሬ እንዲሁም ደግሞ ኦፍ ኮርስ እጀቱና ቀሮ ስለጋበ እንግዲህ ተከበሩ የሲዳማ ምድርና ወንድሞቼ ማከለ ወገኘት ሐሳቤን እንድሰጥ ባገኘው ትግል እየተደሰት እዚህ ላይ ለመድረስ ግን በቀላል በቀልድ እንዳልመጣ እንድናስታውስ እወዳለሁ። ከቄሮ በፊት ከእጀቱ በፊት አባቶቻችን በሲዳማ ምድር፣ በጉጂ ምድር፣ በቦረና ምድር፣ በሶማሌ ምድር ጨቋኞችን ፈንቅለው ለመጣል አብረው ታግለው አብረው ሞተው አብረው ተቀብረው ነው እዚህ የደረስነው። ስለዚህ የሮና እጀቱ ያለ አደራዳሪ ያለ ድልድይ በቀላሉ ሲደመሩ ያየነው በአባቶቻችን እንደምን አጥንት ላይ የተመሰረተ ስለሆነ ወደፊትም የሲዳማ አመራር፣ የሲዳማ ምሁራን፣ የኦሮሞ አመራር፣ የኦሮሞ ምሁራን የሮና እጀቱ በጋራ በመሆን በሀገራችን ሰላም፣ ዲሞክራሲ፣ ልማት እንዲሰፍን የጀመርነውን ጉዞ እንቀጥላለን። ይህን ስናደርግ ደግሞ ትላንት በባህር ዳር እንዳልኩት የኦሮሞና የአማራ ህብረት መጠናከር አለበት፣ በማዕከሉ ሰላም መግባባት መኖር አለበት ስል ሌላው ብሔረሰብ ሌላው ህዝባችን ወንድማችን እንርሳ ማለት አይደለም። የሲዳማና የኦሮሞ ወጣቶች ትብብር በሀገራችን እውነተኛ ሰላም፣ ፍትህ እንዲመጣ የሚያደርግ እንጂ ሌሎች ወንድሞቻችንን የሚያስገፋ መሆን ፈጽሞ የለበትም አይደለም። ክልላችሁም ሆነ በአካባቢው ያለው ህዝብ ሰፊ የሆነ የባህል ሀብት ነው፣ እንዲሁም ደግሞ እምቅ ተፈጥሯዊ ሀብት አለው። ሆኖም ግን ለረጅም ጊዜ በጨቋኞችና በተሳሳተ ፖሊሲ ሲመራ ስለነበረ ህዝባችን ደሃ፣ የተጎሳቆለ፣ የበይ ተመልካች ሆኖ የቆየው ጭቆናና ድህነት ርዛት የበይ ተመልካች መሆን ከእንግዲህ ሊያበቃለት ይገባል፣ አቁቶለታል። በእርግጠኝነት የምነግራችሁ እና ለአመራራችሁም ስነግር ነበረ ከእንግዲህ በኋላ አምባገነንነት እኔ አውቅልሃለሁ፣ በማንነት ተንኳሰስ ሞቶ ተቀብሯል፣ የት እንደተቀበረ እኔ አውቃለሁ፣ አሳያችኋለሁ።
አምባገነንነት፣ ጨቋኝነት፣ በዝባዥነት ማንነትን ማፈን ተከራጓል። ነገር ግን እቺን ብዬ ልጨርስ፣ ነገር ግን ለነጻነታችን ከአምሳ ዓመት በላይ ታግለን ውድ አባቶቻችን ወንድሞቻችንና እህቶቻችን በየድንበረሉ ገብረን በየእስር ቤቱ ተሰቃይተው የተጎናጸፍነውን ነጻነት መንከባከብ የእናንተ ኃላፊነት። ነጻነት ማለት በአምባገነኖች ህግጋትና ጅራፍ ሳይሆን ተባብረን ተስማምተን በምናወጣው ልክ የበላይነትን ተቀብሎ አስከብሮ መኖር። በደም ባጋም ወንድማችሁ ነኝ፣ ወጣት ነኝ፣ ብዙ ተመር ያለው ብዙ አገር ዞር ያለው። ነጻነትን ማምጣት ከባድ እንደሆነ ሁሉ ነጻነትን በአግባቡ መጠቀምና ለሰላም፣ ለአንድነት፣ ለልማት ማድረስ ከትግሉ ያልተናነሰ ትልቅ ኃላፊነት። ስለዚህ ለሀገራችን ወጣቶች፣ ለኦሮሞ፣ ለሲዳማ፣ ለወላይታ፣ ለሁሉም ወጣቶች የምማጸነውና የምመክረው ዛሬ የተገኘው እድል እንዳያመልጥ፣ ተመልሰ ወደ ሌሎች አምባገነኖች እንዳንሸጋገር። አምባገነኖች እንደሚፈልጉት እርስ በርሳችን እንዳንጋጭና ያገኘነውን ድል በደም እንዳንለውሰው ይህንን በከፍተኛ ስትራቴጂ ተመርጠን በአንድነት ያመጣነውን ድል ለማስጠበቅ ወጣቱ የሰላም ዘብ መሆን መቻላል። ሚኒስትራችን ዶክተር አብይ፣ አብረው ያሉት ሚኒስትሮች፣ በክልል ደረጃ ያሉት እነ ፕሬዚደንት ሚሊዮን፣ የጸጥታ ዘርፉ፣ ሁሉም የፖለቲካ ኃይሎች ይቺን ሀገር ከአምባገነናዊ ስርዓት አፍርሶ ወደ ዲሞክራሲ እንዲያሸጋግሩ ህዝቡ አደራ ሰጥቷቸዋል። ኤሮ ኤጀቶ ፋኖ አደራ ሰጥቷቸዋል። ይህንን አደራ በአግባቡ እንዲወጡት ጫና እያደረግን በሰከነ መንፈስና ጊዜ ኖሯቸው ይህን ኃላፊነትና ይህን አደራ እንዲወጡ ደግሞ እኛ ሀገርን የማረጋጋት ለሰላም ዘብ የመሆን ኃላፊነት አለብን። ይህን ስንል ደግሞ በአንዳንድ ቦታ እንደምናየው ሰላም ማስጠበቅ ማለት ፖሊስ መሆን አይደለም። ፖሊስ ስራውን እንዲሰራ ወንጀለኛ ካለ፣ ተጠርጣሪ ካለ አጣርቶ እንዲቀጣ በፍርድ ቤት የእኛ ትብብር ውስጥ እመኑ። ይህን ስላችሁ መንግስትን ወድጄ ወይም ተደምሬ ወይ ተቀላቅዬ አይደለም፣ ድላችሁን ለማስጠበቅ። እናም ይህንን እንደምታደርጉ ከዚህ በፊት ሩቅ 10,000-20,000 ኪሎ ሜትር ላይ ቁጭ ብዬ የምናወጣው ስትራቴጂ ካሰብነው በላይ እንደምታስፈጽሙ እርግጠኛ ሆኜ ስመክራችሁ እንደነበረው በእናንተ ተማምኜ አምባገነኖች ላይ ሳጉረቀርጥ እና ስስትባቸው እንደነበረው ዛሬም ያለውን በፌዴራልም ሆነ በክልልም በዞን ያለውን አመራር ወጣቱ አይረብሻችሁም፣ ወጣቱ አጋራችሁ ነው፣ ወጣቱ እናንተ ለምትነዱት የለው፣ ወጣቱ እናንተ ለምትነዱት የለውጥ መኪና ጎማውን ይሞላላችኋል፣ ጋዙን ይሞላላችኋል እንጂ አያስተነፍስም ብዬ ቃል ስገባ እናንተ ታምኜ ነው። ታሳምሩኛላችሁ? ታሳምሩኛላችሁ? አመሰግናለሁ። ለኦሮሞ ህዝብ የትግል ድምፅ ለመሆን ቢቋቋምም የኦሮሞ ህዝብ ነፃነት ግን ያለ ሲዳማው፣ ያለ አማራው፣ ያለ ወላይታው፣ ያለ ሶማሌው፣ ያለ አፋሩና የተቀረው 80 የሀገራችን ብሔረሰቦች ነፃነትና እኩልነት ብቻውን ነፃነት ተገናኝቶ ሊቆይ ስለማይችል ኦኤምኤን የጭቁኑ ህዝባችን ሁሉም ድምፅ እንዲሆን በማሰብ
አንድ አመት አካባቢ ላይ መስለኛል በሲዳማ ቋንቋ ወንድሞቻችሁ እንዲጀምሩ እድል ሰጠናል። ኦኤምኤን ከመጣጣለፉት ፕሮግራም ወለጎን የራሳችሁን የሲዳማ ተርጌ ኔትወርክ ማቋቋም እንደጀመራችሁ ሰምቻለሁ። እዚህ መድረክ ላይ ቃል መገባላችሁ ከፕሬዝዳንቱም ከዞን አስተዳደሩም ጋር የተስማማ ነው። እናንተ ከመጣይቁ ይስላማት ሳትጠይቁኝ አማቹን ለማስያዝ አዋሳ ላይ ኦኤምኤን በቅርብ ጊዜ ይከፈታል። ሲዳማ ቴሌቪዥን ኔትወርክና ከክልሉ ቴሌቪዥን ጋር በመሆን የእናንተን ድምጽ በእናንተ ቋንቋም ሆነ በማግኛው ቋንቋ በወፎች ቋንቋም ጨምሮ የእናንተን ተሰላችኋል። እንግዲህ ተከባባችሁ ልታሳድጉት ተስፋ አደርጋለሁ። ከልብ አመሰግናለሁ። ብዙ ንግግር አላበዛም። ያው ብዙ ጊዜ የሚፈልጉ ጉዳዮች እንዳሉ እናውቃለን። ቢሆንም ግን ያው ግንኙነታችን ተጠናክሮ እንደሚቀጥል ስለምንተማመን አጠራርጌው ተወሰኑ ሀሳቦችን ለማንሳት ሞክራለሁ። አያያዥ ማነሳው የመጀመሪያው ሀሳብ ምንድን ነው? ሀሳቡ ትንሽ ሰፋ ያለ ቢሆንም አሳጥሬ አቀርባለሁ። በኢትዮጵያ ውስጥ የኢትዮጵያን ፖለቲካል ሂስቶሪዮግራፊ ውስጥ ጨቋኝ አምባገነናዊ ስርዓትን ለመገርሰስ በርካታ ትግሎች ተካሂደዋል። በየስርዓቱ በሚፈራረቁ ስርዓቶች አማካይነት በህዝቦች ላይ በዜጎች ላይ በማንነት ላይ የሚጫኑ ጭቆናዎች በደሎች ቆርጦ ለመጣል ህዝቦች ትግል አድርገዋል። ትግሉ አሁንም ቀጥሏል። በዚህ ትግል ውስጥ አሁን ስኬት የተጎናጸፍንበት ለመጀመሪያ ጊዜ ዲሞክራሲያዊ የሆነ የህዝብ መንግስት ለህዝብ ጥቅም ለህዝብ ክብር የቆመ መንግስት ስላየን እጅግ በጣም ደስታ ይሰማኛል። ከዚህ ጋር እያየ ማነሳው ነገር ምንድን ነው? በኢትዮጵያ ውስጥ የተደረጉ የፖለቲካ ትግሎችን እንዴት ይገልጹታል የሚለው አንደኛ ሀሳቤ ነው የነበረው። የኃይለሥላሴ ፌደራል መንግስት፣ የደርግ አምባገነን መንግስት፣ አሁንም ስልጣን ላይ ያለው ኢህአዴግ መንግስት ዲሞክራሲያዊ ለማድረግና ወደ ህዝብ መንግስትነት ለመቀየር የተካሄዱ ትግሎችን በምን መልኩ ይገልጹታል የሚል ነገር አለኝ። አያያዥ እዚህ ጋር የማነሳው ሁለተኛው ነጥብ አሁን የመጣው በሚሊዮኖች ደም በሚሊዮኖች ትግል በቀሮም ትግል በአባቶቻችን ትግል የተገኘ ድል አሁን እያጣጣምን እንዳለን ሁላችንም እናውቃለን። ብልጽግና ይህ ትግላችን እንዳይቀረበስ ይህ ትግላችን ቀደምን ከመድረኩ እንደተጠቀሰው እንደገና በደም እንዳንለውሰው ሳስቴነብል ሆነው ዲሞክራቲክ ሆነ የህዝብ ክብር የዜጎች ማንነት የተከበረበት ሀገርን ለመገንባት ትግሉን አሁን የመጣውን ለውጥ አስተማማኝ ለማድረግ ምን ታስበዋል? አስተማማኝ ማድረግ ዘላቂነቱን መጠበቅ የሚቻለው እንዴት ነው? በምን መልኩ ያዩታል የሚል ነው። ከዚህ ጋርም አሁን ኢትዮጵያ ውስጥ ያለው ነገር አያይዤ ላንሳ። ኮንተንዲንግ የፖለቲካል እንትኖች አሉ፣ ክርክሮች አሉ። በኢትዮጵያ ፖለቲካል ሂስቶሪዮግራፊ ውስጥ በሀገር ግንባታው በኩል የምናስበው አሉ፣ ሀገር ለመገንባት ሂደት ነበር የሚሉ አሉ። ሌሎቹ ደግሞ አይ የብሔር ብሔረሰቦችን ማነት የጨቆነ ስርዓት ስለነበረ ያንን ለመገርሰስ የሚደረገው ትግል በሌላ መልኩ የሚገልጹ ወገኖች ደግሞ እንዴት አስታርቀን የአገር ግንባታውንም የዜጎችንም ክብር የብሔር ብሔረሰቦችንም ማንነት ቋንቋቸውን ልዩነታቸውንም እዛ ውስጥ አቅፈን ስትሮንግ የሆነ ኢትዮጵያን ስቴት ሁሉን የምታቀፍ ማልቲካልቸራል ስቴት ኢትዮጵያን መፍጠር ይቻላል የምለው ላይ ምን ለመርሰው ፐርስፔክቲቭ ስለሚያስቀምጡት አያይዤ የፌደራል ስርዓቱንም እንዴት ይገመግሙታል? ልቃወሙ አሉ፣ ጎሰኝነትን አስፋፍተዋል። ለብሔር ብሔረሰብ ጥቅም እንጂ ለሀገራዊ አንድነትን ቅድሚያ አልተሰጠም ብሎ የሚከራከሩ ወገኖች ስላሉ እዛ ያለው ነገር እንደ ሀገራዊ ሹ ለማድረግ ፈልጌ ነው። በምን መልኩ ይገልጹታል የሚል ሀሳብ አለኝ። መጨረሻ ላይ የማነሳው የቀሩ ሀሳቦችን ጓደኞች ያነሳል አሳጥረው ከስዳማ ህዝብ ክልል የመሆን ጥያቄ ጋር የተገናኘ ነው የማነሳው። የስዳማ ህዝብ የክልልና የማንነት ጥያቄ ዘመናትን ያስቆጠረ ጥያቄ እንደሆነ ይታወቃል። ምናልባት መልኩና ሊጋል ሲስተሙ ኮንስቲቱሽናል ፍሬምወርኩ ይቀያየር እንጂ የህዝብ ጥያቄ የነበረ ነው። በኃይለሥላሴ ጊዜም በደርግ ጊዜም ህዝቦች ጭቆናን ቆርጦ ለመጣል እኩልነትን ለማምጣት በርካታ ትግል አድርገዋል። የኦሮሞ ህዝብ፣ የስዳማ ህዝብ፣ ሌሎች የኢትዮጵያ ህዝቦች
የሚመጥናቸውና የራሳቸውን ገጽታ የሚመስል ትግል አድርገዋል። በዚህ ትግል ውስጥ እስላማዊ ትግል የደርግን ስርዓት እንግዲህ በባለ ጫካዎች በኦሮሞ ወዳጆቻችን ወንድሞቻችን እየታገዘ አባቶቻችን አያቶቻችን እልህ አስጨራሽ ትግል አድርገዋል። ደርግን ተፋልመዋል። ትልቅ ትግል ታሪክ ያለው ህዝብ ነው። የትግል ታሪክ ኢንሰንስ ጀግንነትን ለመዘከር አይደለም፣ የተሻለ የህዝብ መንግስት እንዲመጣ ህዝብ እንዲከበር ነፃነት እንዲኖር በሚል የተካሄደ ጠንካራ ትግል ነው እና በዚህ ጋር እያይዘን ስናመጣ ላለፉት 27 ዓመታት የተደረገ ትግል ተገዱ ከሚሊተሪ ትግል ወደ ሰላማዊ ትግል የተሸጋገረበት ነው። በተገኘው በህገ መንግስታዊ ስርዓት ውስጥ ማይቀፍ ውስጥ ሆነን የህዝባችንን ጥያቄ ክልል የመሆን ራስን በራስ የማስተዳደር ጥያቄ ህዝባችን ሲያነሳ ቆይቷል። በዚህ ሳቢያ በርካታ እንግልቶች፣ ግድያዎች፣ እስራቶች፣ በደሎች በህዝባችን ላይ ደርሰው በረከብ በሀገር አቀፍ ደረጃ በነበረው በሚኒስትር ሚዲያው የፖለቲካል ኦሪንቴሽን የተነሳ በሀገር አቀፍ መድረክ ላይ ከፍ ብሎ አይታይ እንጂ ህዝባችን 27 ዓመትን በትግል በችግር በጭቆና ነው ያሳለ። ትልቁ ጭቆናን ይፈታል ተብሎ ህዝቡ መሳሪያ አድርጎ የተጣቀለ ነበረው በክልል የመደራጀት ነው። ብቻውን ግን ችግሩን ይፈታል ማለት አይደለም። በአደረጃጀት መልኩ የሚፈቱ ችግሮች አሉ። በዚህ ረገድ ተደርገዋል። በ1997 ዓመተ ምህረት ላይ ህዝባችን በዞኑ ምክር ቤት አማካኝነት ምንድን ያደረገው የክልል የመሆን ጥያቄያችንን በአንድ ድምፅ ህገ መንግስቱ መሰረት አጽድቆ ለክልል ምክር ቤት ልኮ ባለተባሉ መንገዶች የፌዴራል መንግስት ባለስልጣናት የቀድሞ ጠቅላይ ሚኒስትርን ጨምሮ ጣልቃ በመግባታቸው ምክንያት የህዝባችን ጥያቄ ሳይሳካ ሳይመለስ በመቅረቱ ለሚመጣው ለሶሽ ኢኮኖሚክ ዴቨሎፕመንት፣ ለሂውማን ዴቨሎፕመንት፣ ለሰብአዊ መብት መከበር እና መጣስ መካከል ያሉ ኮንትሮቨርሲዎች እንዲበራከቱ ከፍተኛ አስተዋጽኦ እንዳበረከተ ነው የምናምነው። አሁን ሰሞኑን ህዝባችን እንደገና ከጠቅላይ ሚኒስትራችን ጋር ሰፋ ያለ የሰከነ ውይይት ለመጀመሪያ ጊዜ በኢትዮጵያ ፖለቲካ ታሪክ ውስጥ ለመጀመሪያ ጊዜ የህዝባችንን ድምፅ እውነተኛው ህዝባችን ድምፅ ሰምቶ በየደረጃው ተወያዩ ብለው በዛ መሰረት ተወያይተን አጽድቀናል። ማስተቃችንንም አቶ ጀዋርን ጨምሮ ሌሎች የኦሮሞ ልሂቃን የፖለቲካ ምሁራን ጨምሮ በአድናቆት በከፍተኛ በፖዚቲቭ ሁኔታ እንዳዩትና ሲያደንቁት ሲደግፉት እንደነበር የምናውቀው ነው። እንዳዲስ ለማስረዳት አይደለም ወደ ጉዳዩ መጥቼዋለሁ። ስለዚህ አሁን የሲዳማ ህዝብ ጥያቄ በምን መልኩ ለመደገፍ ይሆን እንዲሆን በኢትዮጵያ ፖለቲካል ሂስትሪ ውስጥ ካርታ ውስጥ የሲዳማ ክልላዊ መንግስት ተቋቁሞ የሚደረገውን ለውጥ እንዲደግፍ ጠንካራ አጋር ሆኖ ኦሮሚያን ክልሎች ምድር የተቀረ ኢትዮጵያ ክልሎች ጋር ጠንካራ አጋር ሆኖ የኢትዮጵያ ፖለቲካ ወደ ለውጥ ወደ ተሻለ ነገር እንዲመጣ የሲዳማ ህዝብን ክልል የመሆን ጥያቄ በምን መልኩ ይደግፍ እንደ አክቲቪስትም እንደ ፖለቲካ ተንታኝም ከዛም ያለፈ ሚና እንዳለው እናውቃለን። ለመግለጽ ያለውና አያያዥ ማለተው ምንድን ነው የሲዳማ ክልል ጥያቄውን መሆን ማልቲካልቸራል ፌደራል ስቴት ኢትዮጵያ ውስጥ እንድትገነባና የህዝቦች መብት እንዲከበር የሚኖረው አስተዋጽኦ አዎንታዊ አስተዋጽኦ ምንድን ነው ለማንሳት ነው። አመሰግናለሁ። ሰውስታም ብቻ ጠየቅ ሁሉ ነገር ይህን ሰውዬ ወደ ምራር እንዳታወጡ በማገናኝ ነው። ጋርም ትግል እንዴት ገመገመዋል እንደው ኢትዮጵያ ተካይ ትግሎች ኤርትራ ስቶስ ከኦዲን ደቡብ እስከ ምስራቅ አላማው በዚህ ጋር የተሰማታ አንድ አይደለም። ይህም ህዝቡ ባለበት ምድር በሚኖርበት አካባቢ ነፃ የመሆን ያለመጨቆን፣ ያለመታፈን፣ ያለመረገጥ እንዲሁም ደግሞ በቀዩ ላይና ከጎረቤቱ ጋር በሰላም መኖር ፍትህ የማግኘት እንዲሁም ፈጣሪ በሰጠው ንብረትና ጥሮ ጥሮ ባገኘው ላይ ሌላው ዘርፎት እሱ የሚያለቅስበት እሱ በሰራው አንዱ በልቶ እያነሳ እሱ ርቦት የሚሰቃይበት እንዳይሆን የታገለ በዓላማ አንድ በስትራቴጂ ደረጃ መጀመሪያ አካባቢ ስታብሰብ እና የተሞከረው አንዳንዶቹ መልኩ የተዘጋጀ የተሳካው የትግል አካሄድ ነው። በዚህ ደረጃ ብዙ ገፍተናል፣ ብዙ ውጤት አግኝተንበታል። በሂደት ደግሞ የዘመናዊ እውቀትን ዘመናዊ ቴክኖሎጂ እንዲሁም ደግሞ ህዝባችን የደረሰበትን ንቃተ ህሊና በመጠቀም ከጠመንጃ በተሻለ በፍጥነትና
ትሮር ፖስት ጤት ያመጣል ማለት ባሰብ ነው የሰላማዊ ትግል ማለት ነው ባይ ሬዚስተንስ ማለትም ከዚህ ወዲህ በደረሱ ድሎችን ማስተባበር ብቻ ሳይሆን ያም አባገናዊ ስርዓት ከስር መሰረቱ ተነቅሎ ለሌላ አባገናዊ ስርዓት ደግሞ እርሾ ወይም ደግሞ እርሾ ላይ እንዳይፈጠር የሚያስችል ህዝባዊ እንቅስቃሴ ማካሄድ ተጀምሯል ባለፉት አመታት። በዚህ ሂደትም ለአምሳ ዓመት ሊበርጠን ያሰበን አባገናዊ ስርዓት መፈንቀል ተችሏል። ያ ብቻ ሳይሆን ሊበተን ነው ብትትሩ ሊወጣ ነው ተብሎ የታሰበ ነገር ከገደብ አፋፍ ማዳን ተችሏል። ይህን ደግሞ የተደረገው በሁለት መንገድ ነው። አንደኛው ህዝቡን በማደራጀት በተለይ ወጣት የወጣት ወጣቱ የአቀናጅነት ሚና በመስጠት ከፍተኛ የሆነ ውጫዊ ጫና በስርዓቱ ላይ ማድረግ ተችሏል። እንዲሁም ደግሞ በውስጥ ያለውን አመራር በማደራጀት ለውጥ ፈላጊ ኃይል አይሎ በመምጣት ለውጥ የማይፈልጉትን በዝባዦች እጃቸውን ተምዞ በተፈልጣኖች እንዲረከብ ማድረግ ተችሏል። እንግዲህ አሁን ባለንበት ደረጃ ትግሉ ትልቅ ድል ፈንካቷል። ይሄ ሶስተኛው ድል ይመስለኛል። አንዱ በ1974 ለኢትዮጵያ አቆጣጠር ወይም 66 የተደረገው አብዮት ነው። ከዛ ቀጥሎ እሱም በህዝባችን ትግል የተደረገ ነው። መሬት ለገበሬው እንዲመለስ ቢያስችልም ዲሞክራሲያዊ የሆነ ፍትሃዊ የሆነ ስርዓት መመስረት አልተቻለም። እድሉ በወታደሩ ተነጥቋል። በ1991 ህዝቦች ብዙ ጊዜ አንድና ሁለት ቡድኖች ብቻ ናቸው የሚጠሩት ደርግ ላይ ተደረገው ትግል። የሲዳማ ህዝብ እኮ ደርግ ሊወድቅ ሲል ኦልሞስት ክልሉ ሙሉ በሙሉ ለጻምሰውት ነበር። ይህንን ተናገሩ ለሰው ምክንያቱም ብዙዎች ብዙ ቡድኖች አንዳንድ ቡድኖች ልክ እነሱ ብቻ እንደታገሉ ነው የሚያስመስል እና ህዝቦች በየሚናቸው እና በጋራ ባደረጉት ትግል ወታደራዊ ስርዓት ከተፈናቀለ ወዲህ ህዝቡ የህዝቡ አንድ እና ዋና ጥያቄ የነበረው ራሴ በራሴ ማስተዳደር ጥያቄ በመርህ ደረጃ ተመልሶ፣ ሆኖም ግን ዲሞክራሲያዊ ስርዓት ስላልተቋቋመ ክልላችንን ይዘን ዲሞክራሲያችን አጥተን 27 ዓመት መጫወቻ ሆነን እንደቆየን ይታወቃል። አሁን ሶስተኛው ድል መጥቷል። አሁን ሶስተኛው ድል በሰላማዊ ትግል ሰላማዊ ስለው እንግዲህ ጠመንጃ አልያዝንም እንጂ አልቀናል ተጫጭፈናል። አይደለም ሀገር የዩ ፓርቲ ራሱ ሳይበታተን ለውጥ ማምጣት ይቻላል ሁኔታ ነው ያለው። ይሄ ሶስተኛው ድል በጣም ትልቅና ፕሮባብሊ መጨረሻው ነው። ይሄ ድል ለዲሞክራሲ ለማሻገር ከፍተኛ ሰፊ ድል ነው ብዬ ነው የማስበው። ምክንያቱም አንደኛ ብቻውን አሸናፊ ብሎ ነኝ ፈላጭ ቆራጭ ሆናለሁ ሊል የሚችል አንድም ቡድን አልወጣም። ስልጣን ላይ የመጡት ሰዎች ቢሆኑ እህል ገፍቶ ነው ወደፊት የመጡት። ገፍቶ ስልጣን ላይ ያወጣቸው ሌሎቹንም ልክ ያስገባቸው ቢሆን የስልጣን ፍላጎት የሌለው ወጣቱ ነው። የስልጣን ፍላጎት የላቸው ማለት ነው። የፍትህ፣ የዲሞክራሲ፣ የሰላም ጥማት እንጂ የስልጣን ጥማት የለብንም እኛ ወጣቱ። ስልጣን ላይ ያለውም ኃይል አምባገነን ስርዓት የመሆን ፍላጎት ያለው አይመስለኝም። ቢፈልግም አቅሙ አይኖረውም። አቅሙ ያለው ነገር እና አሁን በጣም ጥሩ ብለን ያለ ነው። ይሄን ለማሻገር ሁለት ስራ መስራት አለ። ፖለቲካ አመራሩ ከጎን የተቀመጠው አለቃ ጨምሮ ካልነቃሁት አይቀር ይሄን ትግል እናንተ ብቻ አይደላችሁ የሚመጣችሁ። ኦፍኮርስ ትልቁን ሼር ያው ጉልበተኛ ስለሆናችሁ ስር ግን በውስጥ በለማ መገርሳ አመራርነት እነዚህ ወንድሞቻችሁ ያደረጉ ያደረጉት ከፍተኛ የሆነ ከእናንተ ያልተናነሰ ትግል ነው። ምክንያቱም ጎናቸው ሽጉጥ ይዞ በር ላይ ታንክ ደቅኖ ትልቅ ገንዘብ እያንቀሳቀሰ ሊፈጃቸው የሚፈልግን ኃይል ፍለፊቱ ልክ እንደዚህ ቁጭ ብለው ነው እጁን ጠምዝዘው ስልጣን የነጠቁት።
ያለው ፌደራል ሲስተም ያለው ችግር ዲሞክራሲያዊ ሲስተም ይመስለኛል።
ፌደራሊዝሙን ዲሞክራሲያዊ ካላደረጉት ይችላል። የፌደራል ሲስተም በተለይ በማንነት ላይ የተመሰረተ ፌደራል ሲስተም ማልቲናሽናል ፌደራሊዝም ያለ ዲሞክራሲ ከሆነ አምባገነን ስርዓትና ፌደራሊዝም አንድ ላይ ካመጣው በጣም ነው የሚለው። ባንድ ወገን ማንነትን ሰጥቶ በማንነት እንድትቆራ ቆልፎ ያስቀምጣል። በሌላ ወገን ከስልጣንና ከሀብት በርዘቶቁ በማንነት እየቆራ ወደ ባዶ ነው የሚያደርግ በጅራም ትገረም ያደርጋል። ይሄ ነው የሚያመጣው የብሔረተኝነት እየተነከረ እየተነከረ መተፈሻ ቦታ አጥቶ አንዳንዴ ወደ ግጭት የሚሄድበት ሁኔታ ነው ያለው። ይህ ሳይሆን አምባገነን ስርዓት ተላላፊ አሁን የሚያስፈልገው ምንድነው? ስርዓቱን ዲሞክራታይዝ በማድረግ ህዝቦች ከላይ ወደ ታች በመንግስትና በህዝብ ማከለ ያለው ግንኙነት በፍትህ በዲሞክራሲ ላይ እንዲሆን በስፖን ማከለም ያለው ግንኙነት ወንዩን ሆሪዞንታል በመስማማት በመደራደር በመዋየት ላይ እንዲሆን ፍትሃዊ እንዲሆን ማድረጉ ነው። ይሄንን እንግዲህ የተያዘው ይመስለኛል። እንግዲህ አንድ ነገር ኢትዮጵያ ውስጥ የሆነ ነገር ልንገራችሁ። ትላንትና አዳዊ ስርዓት እንገነባለን በሚል ስም ህዝቦች ተጨፈለቁ። አምባገነኖች ሀገር ሲዘርፉ እርብን ህዝብ ሊገሉ ፈለጉ። ከዛ ደግሞ አይ አዳዊ ስርዓትን በህዝብ ትግል ሲወድቅ የፌደራላዊ ስምን ብቻ መጠቀም በፌደራላዊ ስም የቡድንና የግለሰቦችን አምባገነናዊና ዘራፊነት የተሰራፈ። ስለዚህ የሚያዋጣው ምንድነው? በማንኛውም ስም በፌደራልም ይሁን በክልልም ይሁን በቀበሌም ሰው እንዳይጨቆን ሰው እንዳይታፈን ማንነቱ እንዳይታፈን ንብረቱ እንዳይዘረፍ ነፃነቱ እንዳይገፈፍ ማድረግ አስፈላጊ ይመስለኛል። የሲዳማ ጥያቄ ግልጽና የታወቀ ነው። ይሄ ደግሞ ታሪካዊ መሰረት ያለው መስፈርቶች እንደማለ አንዱም ደግሞ በህገ መንግስቱ የተቀመጠ ነው። መንግስት ህገ መንግስቱን እንዲያከብር ተፈልጋችሁ እናንተም እኛ ህገ መንግስቱን መከተል አለ። ጥያቄያችሁን አርቲኩል አድርጉት። አሁን እንደገባችሁት ሂዱበት። ህገ መንግስቱን ዘነብ ሳትሉ ህገ መንግስቱን ፕሮሲጀር በመቀጠል መግፋት ነው ያለባችሁ። እንደኔ ምን ህገ መንግስቱ የእናንተ ትልቁ ወጣ ትልቁ መሰረታችሁ ህገ መንግስቱ። ጥያቄውን ደግሞ ስታቀርቡት ሰላማዊ በሆነ ፍትሃዊ በሆነ ለእናንተ ብቻ ሳይሆን ለጎረቤታችሁ ለወንድሞቻችሁ ባሰበ ለሀገርም ባሰበ መልኩ መሆን አለበት። ለማስራት ይሄንላችሁ እኔ እናንተ ደጋፊ ነኝ። አሁን መማል ይፈልግ ታውቃላችሁ። ሁሉም ያውቃል የወደደ ነው ደረ የተላለፈ ይሄ ያማራ እንዳንሙር እንዳንድ የእናንተ ወዳጅ ደግሞ ምናክራችሁ ምንድነው የእናንተ ጥያቄ ለማድረስ ነው። ይቺ ሀገር ወደ ትርምስ ለማስገባት የተጀመረውን ለውጥ ለመቀልበስ ሰይጣናዊ ስራ ለመስራት እንዲፈልጉ ሰይጣኖች ወጣ እናንተንም በመቀስቀስ ከሌላው ወጣቶች ጋርም ለማጋጨት ብዙ ይሰራሉ። ባለፈውም እየጮህ እዚህም ሌላ ከተሞች ላይ የሚሆነው በጣም ያሳዝናል። መደገም ፈጽሞል ፈጽሞ መደገም። ስለዚህ በመታደግ ተስካሪ ሁሉ ፍትሃዊ ሰላማዊ ሁሉ ህገ መንግስታዊ ሁሉ በአላማችሁ ግን ጽኑ። ይሄንንም ነው አንድ ክልል ጨምሮ የሲዳማ ክልል ሆን ኢምፓክቱ ምንድነው? የፌደራል መንግስቱ እንዴት ለሚፈታው ነው የሚወስነው? ሁለተኛ እናንተ ጥያቄያችሁን በሰላማዊና በዲሞክራሲያዊ መንገድ ማቅረቡ በሰላማዊ ፍትሃዊ ህገ መንግስታዊ ማቅረቡ ወሳኝ። መንግስትም በክልል ደረጃ ሆነ በፌደራል ደረጃ ያለው መንግስት ሰላማዊ ፍትሃዊ ህገ መንግስታዊ በሆነ መልኩ መልስ መስጠቱ ጉዳዩ ያለ ጭቅጭቅ እንዲፈታ ሆኖም በሲዳማ ውስጥ ያሉ ፖለቲከኞችን ይህን ተጠቅመው አላስፈላጊ ነገር ውስጥ ከገቡ ለእናንተም ሌላውም አይሆንም። የፌደራል መንግስቱም ሆነ ሌላው ቡድን የህዝቡ ጥያቄ አዳፍናለሁ ብሎ ወደ ሀይል እርምጃና ወደ ሌላ መንገድ ከሄደ አሁንም አደጋ አለ።
ያውላችሁ የህዝብ ጥያቄ እንኳን ጥያቄ እንግለጽ ጥያቄ ማይዳከል ይሄ መንግስት አይደለም የእናንተ ጥያቄ እኔ ኮምፒውተር መዝጋት አልቻለም ግሳፋ ያለ ጊዜ ወስጄ በዝግም በግብጽም ንዋያያለን ካመራራችሁም ጋር እጄቱ አመራርም ጋር እዚህ አልሳባም ሌላ ቦታ እየተገናኘን እኔም ያለኝ እንቅጥ ተሰሚነ በመጠቀም ከጎናችሁ እንደምቆም ቃል ገባለሁ እንጠራችሁ ፋኑ ሆኖ ጉዳ እንዳዳው ዮና ባርሲስቴ ባራታ ባርባዳ አመሰግናለሁ ጥያቄዎችን ቀድም አንድ ወንድሜ የረሳውን በማስምት ስለጨረሱ ግን አንዳንድ ነገሮችን አጠራርጌ ለማንሳት ይሞክራለሁ መጀመሪያ በሲዳማ ሰፊው በሲዳማ ህዝብ ስም በሲዳማ ኤጀንቱ ስም ኦኤምን የሲዳማን የጭቁኑን ህዝብ ከማስተጋባት ላበረከቶ ላቅ ያለ አስተዋጽኦ ከልብ የመረጨ ምስጋናችንን ማቀርብ ለዚሁም ያየር ነፃ ያየር ሰዓት ያለ ምንም ክፍያ ምክር ሐሳብ ሞራል ይሄንን ሁሉ በመለከስ አሁን ላየነው ለዚህ ለብሩ ቀን ስላበቃን ኦኤምንን ደግመን ደጋግመን ከመስራቹ ጀዋር ጋር እናመሰግናለን በቀጣይም ቀደም ቃል ገብቶልናል የመጣው ለውጥ እንዳይቀለበስ እዚህም ቅርንጫፍ በመፈጠር አሁን የተመሰረተውን ሲዳማ ሚዲያ ኔትወርክ ከመደገፍ አንጻር ብዙ ስራ ይሰሩልናል ብለን ተስፋ እናረጋለን ይሄ ጥያቄ አይደለም ነገር ግን እንደ ጥያቄ ትንሽ የማቀርበው ነገር ብዙ ነገር ብለዋልና የሲዳማ ህዝብ ክልል የመሆን ህገ መንግስታዊ ጥያቄ በዞኑ ምክር ቤት ውሳኔ ያገኘ ለታ እርሱም በማህበራዊ ድረገጹ ፔጅ ላይ ደስታውን ገልጿል ነገር ግን በስተግርጌ ላይ what's next ብሎ አስቀመጡ ጥያቄ ነበርና ይሄንን ጥያቄ አስመልክቶ የምሉን ነገር ካለ ለማለት ያክል ነው አመሰግናለሁ በቃ የዘንድሮ ወጣት እኮ አሁን እቺ ፌስቡክ መንሳኔን መጣጥ ጀመረች ያው እንግዲህ
የቋንቋው ጉዳይ አንተ ኦሬዲ ሀቡ ይሄዳል ይብላ ያለ እንጂ እኔም ያው እዚህ ተበላልሼ ከፕሬዝደንቱ አንዳንድ ሁለት ካላቶች እየወሰድ በቀጠለው ዙር ላይ ያው እናንተ ልወዳደራለ መድረክ አብሽር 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 አሰክራቸዋል እኮ እናንተ አርሲዎች እና ሲዳማዎች ማማ እንደሆነ ራሱ በቃ አሰጋሪ ነው። ባለፉት አመታት እናንተና ሰዎችን ለማጋጨት በጣም ይሞከር ነበረ። ለምን እንዳልቻሉ አሁን አይ አገባኝ። ምክንያቱም መለየት አገባኝ። Anyway, what's next? ለምንድን ያን አስቀመጥኩት? እናንተ ምትታስቡበት መንግስት ምን ያስመጣ? ምክንያቱም ያ ታሪካዊ ውሳኔ ከዛ በኋላ ወደ ኋላ መመለስ ስለማይቻል የዞኑ መስተዳድር ያለውን ጥያቄ በማየት ከዚህ በፊቱ እንደማን ለማዳፈን ከመፍጨርጨር ይልቅ ጥያቄውን ወስዶ የህዝብን ጥያቄ ራሱ ወደ ማድረግ መሄዱ እንሰራ ኦፒኒዮን ለ25 አመታት ተጣጣ ለተላደጅ ነው። ኦፒኒዮን እኮ ሰው አይደለም እንሰሳም ለዛ ይጣላል። በትግሉ ወቅት ምን አደረጉ ሲያሳሳ እናንተ ጋር ያሉ ልጆች በውሻ ላይ የኦፒኒዮን ባንዲራ ስለው ይለቀቁታል። ከዛ ተነስቶ ለለማቁ ኦፒኒዮን ግን ምንድነው ለየት ያደረገው? የህዝብ ጥያቄ ማዳፈን የህዝብ ጥያቄ በጥይት ማዳፈን እንደማትችል ደባ ፈሰስ ቁጥር ጥያቄው ከህዝብ ጋር እንደሚፈላ በመረዳት የህዝብ ጥያቄ ራሳቸው አድርገው ታገሉ። አሁን የዞኑ አመሰዳደር ወደዛ ወደ ጥፋት መንገድ ከመሄድ ይልቅ ጥያቄው በህጋዊና ሰላማዊ መልኩ እንዲሄድ ማድረጉ አስፈላጊ ነበር። ዋትስ ኔክስት ቢለው እንደኔ አሁንም ከእናንተ ከመንግስትም ትልቅ ኃላፊነት አለ። የክልሉ መንግስትም የፌደራል መንግስትም ከእንግዲህ በኋላ ውጪ ማስፈራራት ምናምን እንደማይሰራ በመረዳት ህገ መንግስታዊ መንግስቱን በተከተለ መልኩ ፍትሃዊ በሆነ አሰራር ሰላማዊ በሆነ መልኩ ጊዜውን ጠብቆ ግን መሬት ለመሬት ሳይጎትት ሳያም ተሰፈሰ መፍትሄ ሊሰጠ ይገባል። ከእናንተ ደግሞ በተወሰነ ደረጃ ትዕግስት፣ የውስጥ አንድነት ወደላን ከተይዘ ማለት የውስጥ አንድነት አማራና መሆሩን ማዳመጥ መከተል ከቻናው ጋር አሁን እናንተ ጥያቄ ልክ ከሌላው ቢሄድ በትራ ማከም አማራን ሉጋምም ሰርዶ አለንጋ ቢሉ ነው ወይ ሁሉም አብሮን ሲሮ ልክ ለፈረሶቹና ይሄን ማድረግ ገድል ስራ እናንተ በተለይ ላይ የተወች እንዲያነባችኋል። አሁን እናንተ ላይ የሚነዛው ፕሮፓጋንዳ ኢንፋክት ስጋት እየፈጠረ ነው። በሌሎች ደሮች ሲዳማ ከሄደ ደቡብ ይሆናል የሚለው በዚህ ላይ የራሳችሁ ብቻ ሳይሆን ከጎረቤታችሁ ጋር ከፍተኛ ውይይት፣ ማረጋጋት፣ ማግባባት፣ ድርድር ያስፈልጋል። ምክንያቱም እነሱ እውነት አላቸው ትልቁ ያቀራሉ። ስለዚህ ከዛ ቀጥሎ ምንድነው የሚለው ላይ ዋት ኔክስት የሚለው ከወንድሞቻችሁ ጋር ከጎረቤቶቻችሁ ጋር በሰከነ መንፈስ መወያየት፣ መደራደር፣ መተሳሰብ፣ መፈቃቀር ያስፈልጋል። ይሄንን አይነው ለደረተኞች የትን ይፈልጋል ምን ትረስ ክልላዊ የሆነች ሲዳማ ደሴት አትሆን ወርታችሁ መቼም ሐዋሳ ሀይቅላ አታርጓት ከጎረቤታችሁ ጋር ነው ተወሩት። ከጎረ ሲዳማ ሰላማዊ እንዲሆን ዲሞክራሲያዊ እንዲሆን ከተፈለገ ጎረቤታችሁ ሰላም ሊኖር ይገባል። ጎረቤታችሁ ስጥ ሊኖር ይገባል። ጎረቤታችሁ ስጥ ለጣን ሊኖር ይገባል። በእናንተና በጎረቤታችሁ መካከል ሰላም፣ በእናንተው ሰላም፣ በእነሱ ውስጥ ሰላም ሊኖር ይገባል። ስለዚህ የፖለቲካና የህግ ስራው እየተሰራ ያለ ከጎረቤቶቻችሁ ጋር
በተለይ ባሁን ወቅት ከፍተኛ ሰላም የሰላም ዘመን አለባችሁ። ከዛው ሰላም ከተወሰነ በኋላ እንዴት ነው አብሮነታችንን እናስተካክለው የሚለው ላይ በጣም ከፍተኛ ውይይት ያስፈልጋል። ትንሽ ሰፋ አድርገውና በመከተል ዘመታት ትልቅ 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 ባደጋም እንዳለ ቢታይ ያገር ይሄን ትልቅ እድል ተለባን ዲሞክራሲ ከተኛ ያገርና ሰላም ካሰፈረ ከፍተኛ የሆነ የኢኮኖሚ እድገት ማምጣት ይችላል። እዚህ ሀገር ኢኮኖሚ እድገት እንዳይመጣ ያደረገው ፖለቲካው በመበላሸቱና በፌደራል ደረጃ ወይም በማዕከላዊ መንግስት ደረጃ ሰልጣን ያሉ ሰዎች ሀገር መጎትጎት ሀገር መዝረፍ መስረቅ እንጂ ማሳደግ ያልተቻለ ሁሉም ባንቺን ጨቋኞችን አከጥሮ ከጣለ በኋላ ደግሞ በማከሉ ሰላምና ፍትህ ካሰፈነ ዛሬ አሜሪካ ሀገር ላይ ጊዜ ቆዩ ወደኞች ኢንጂነሮች ናቸው አብሮኝ መጥቶበታል በአውሮፕላንና ደግሞ ብሊንግ እና ተደረገ እንደነሰለ እና ስንቱሮ በቃ አዋሳ ይዛች ጋር ይዞት እዛች ጋር እንትን ያለ በቃ ከሰማይ ያለመው ይመጣ the potential is immense አሄድ ይስተባል ያለው አካባቢያቸው ያለው ኢኮኖሚ ካላሉ አሁን ተፈጠረ ኢንዱስትሪያል ፓርክ ብቻ ታውቁ ሶላር ተለ ብዙ ይሄ ከዚህ አስቆስ ከቦረና ያለው ምድር ያለው ምንሀብ ታላቅ ግን ከዚህ አይነት የነበረው ሰዎች እዛች ወደ ሰባ አካባቢ የገበሬው መሬት እየሸወጨው ብቻ ነው ፌደራሊዝም ህዝብ የሚጠይቀው በሲዳማነቱ በኦሮሞነቱ በአማራነቱ ለመጨፈር ብቻ ነው። ፌደራሊዝም ማለት ፊዚካል ዲሴንትራላይዜሽን ማለት የልማት ዲሴንትራላይዝ ሆኖ የሲዳማ ወጣት የከባው ወጣት ወደ ሌላ ቦታ ሳይሄድ ባለበት አካባቢ ሰርቶ ጥሮግሮ ራሱን ማሳደጎ ህዝቡንና ሀገሩን ማሳደግ ነው። ስለዚህ ስለ ፌደራሊዝም ስትታገል ስለ መስተዳድር ብቻ ነው ያስፈልጋል። ኢኮኖሚው ራሱ ዲሴንትራላይዝ ሆኖ ህዝባችን በእያለበት አንድ ጊዜ ዛሬ ያስተ አስራመት ወደ ቦራ ሲሄድ እዚህ አዋሳውታ ቢይ እርካታ ሲስተጣይቂ እንባይ ነው መሬቱ ዘንቆ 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 ኢትስ ሶ ግሪን ኢትስ ሶ ፓርታይ ግን ሰው ወጣ አጣቱ ህዝባችን ላይ ተሰራ አጣ ይሄን አጣ ዛሬ በመታደርኩት የመስተዳደራዊ መፍት ያገኘ ብቻ ሳይሆን ከዛ በኋላ ዋትስ ኔክስት ቅድም ያልኩት እንደሆነ ካለ ፕሮሰሱን የመጨረሻ ብቻ አይደለም ከዛ በኋላ እንደ ሲዳማ እንደ ኢትዮጵያ እንደ አውጉርም ራሱ ከደነት ከግጭት ወጥተን ሀብ ወልስ ክሬሽን ምን ገባበትና ሀገራችንን እናሳድግበት እንዴት ነው ይህ ትውልድ ወይ ኢትዮጵያን ገንብቶ ትልቅ ያደርጋታ ወይ በተጥራ ነው የሚያወጣው ይሄ ኃይል ሊታፈን አይችልም አይታፈን ይሄ ኃይል ግን መታመን አልችልም ብሎ ገመዶ እንደመጣ ጥጃ ብቻ የሚሮጥ ከሆነ ያላላሚነት ሀገርን ያፈርስ። ይሄንን ወዳጅ ሀገር እንደገቦ ሌላችሁ እንደገቦ ነው ስትታገሩ ሁሌ ለኛ አይደለም ለሚታይ ትሩ ምን ዛሬ መታገልነት እናሳነት እኛ ብዙ እንጆ ያነገር ዛሬ ሰለባ ስትታገል እኛ አፍታ ሆነን አያልፍ እምንታገለው ለልጆቻችን ለልጆቻችን አባቶቻችን አባቶቻችን በባሪ ተራራ በሶማሊያ በረሃ ሲታገሉ አንድ ቀን ባለስልጣን እንሆናለን አንድ ቀን ሀብታም እንሆናለን ብለው ሳይሆን እኛ የነሱ ልጆች አንድ ቀን ነፃ ሆነው ሰርተው ጥረው ሳይዘረፉ ጪሰኛ ሳይሆኑ በአቅማቸው በውቅታቸው ያዝብላቸዋል ብለው ነው ለኛ የታገሉ ለኛ ብለው ነው ያለው። እኛ ደግሞ አትሊስት እነሱ ነፃነት እንኳን ባያወሱ ተገይነት አላወሩ የማይገዛቱ ልጆች እኛ ደግሞ አምባገነናዊ ሰዓትን ቀብረን ነፃነትን ብቻ ሳይሆን መሰረተ ልማትን የልማታዊ አስተሳሰብን ለልጆቻችን እንደምናወርስ ተስፋ አደርጋለሁ። እጀቶ ሲዳማ ወዳጆቻለሁ ደናውን ግን ግዲያቸው በጣም አጭር ስለሆነ ከዚህ በኋላ በመኖራቸው ግዴ ያው እኛ ጋር ስራቸው ለሚበጥሩ ስለሆነ ሰፊ ግዴ አገዘር ብዙና አወራለ በእናንተው ስም እጅ ጋር ከነ ማመሰግነው ሰፊ ወናንከ
አሁን የሁሉ እኮ በስዳማ ባህል ትልቅ ክብሬታ ያለው ስጦታ ነው ሽማግሌው ያበረከተው ያለው ሰማ ሁሉ እኮ ሶስት አራት ትርጉም አለው ለከፍተኛ ተወዳጅ እንግዳ በጣም ለሚከበር ለሚወደድ ከፍተኛ እንግዳ የሚሰጥ ነው አንተ ሰውታ አቆጥባል ዛሬ ስዳማን ሆኗል እናመሰግናለን ጀመር ጎንፋ ባለ ትልልቅ እንግዶች ትልልቅ ሰዎች በስዳማ ባህል የጀግና ያከራጀ በድረገጽ ያሰማ ላለን ሲያበቃ የነበረ